멈춰! መልክታለኝ አዳምጡም። ከባሎቻችሁ ጋር የተጣላችሁ ሴቶች ማለት ነው፣ ባልሽ ደውሎ ነቃሽን ይዘሽ ቤተሰቦችሽ ጋር ሂጂ ካለሽ ምንም ሳታደርጊ ሳታለቅሽ ምንም ሳመልሽለት ቀጥታ ሂጂና የሱን ልብስ አንቺ ሻንጣ ውስጥ ቆጥሬና ከዛ በኋላ ማለት ነው እኔ ይህን ሻንጣ መያዝ አልችልም ና ውጭ አውጣልኝ በይው። ከዛ ውጭ ሲያወጣልሽ በሩን ከውጭ ቆልፍ። እሺ ተመለሰች፣ አጠገብ የሆነ ፊቷን ተመለሰች። እኔ አውቄዋለሁ ሌላ እንደቀመሰች። ገንዘብ የሌለው ወድ ባናት ተተከል። ሰርቶ ራስን ያቀየረውን ለመጥበስ አይደለም ሲጠብስም እንዳይሸትሽ ዞር ብለሽ እጂ። አብረን ሰርተን ምን አትለወጭም? ከዚህ ከካም ጋር ሆነሽ አትለወጭም። እከክ ራሱን ያለወጥ ምን ብሎ አንቺንም ፎከት በፎከት ነው የሚያደርግሽ። ይጋባል። ድህነት ክፉ ነው። ሀብታምነት እንጂ የማይጋባው ድህነት ቫይረስ ነው። እንዳለ ቤተሰብሽን ሁላ ነው የሚወራው። እውነቴን ነው። ከድሀ ጋር ነው ማለት አለ። ዳ ባየሽ ቁጥር ቀነኒሳ ነው መሆን ያለብሽ። በዚህ በኩል መሮጥ በጣም ምናምን ነገር እመቤትን ነ አትቅረቡ። ለሴት ልጅ ጥቅም የለውም። አበላሽ። አይ ኒድ ዩ አር ሶ ቢዩቲፉል። ታንክ ዩ ታንክ ዩ ሶ ዩ ካን ጊቭ ሚ ዩር ኢንስታግራም። ኢትስ ኦፋክ ሴሪና ኖሚ ፔትሮ። ኦ ፌስቡክ ኖ ኢንስታግራም ኖ ኢንስታግራም አይ ጊቭ ዩ አህ ዩ ካን ጊቭ ሚ ኢንስታግራም አይ ጊቭ ዩ ኦኬ ማይ ኔም ኢዝ ጃፋ አይ ሃቭንት ኢንተርኔት ባት አይ ጊቭ ዩ ኢንስታግራም አይ ጊቭ ዩ አይ ሃቭ ኢንተርኔት ሂር I give you deja my Instagram what you want. Okay. Sinjalada. Sinjalada say my language. Sinjalada, I love you. Bizu. No, I will don't. Mose, no, I'm sorry. I can't. No problem. I can't. No problem. I can't. ካላችሁ ጸጋ በተፈጥሯችሁ ቆንጆ ናችሁ እናንተ ስለተቀባባችሁ አይደል? በተፈጥሮ እኔ ከሚያስጠላኝ ነገር ሜካፕ የምታረግ ፎርጂድ ጸጉር የምታረግ ጸፍሯን የምታሳድግ ሴት እንደው እሷ ባለፈችበት ማለፍም አልወድም አልፈልግም። ሰው እንዴት ራሱን ቤት ነው ቤት ዝናብ ሲያፈስ ቀለሙ ሲለቅ ቤት ይታደሳል፣ ጣራው ይታደሳል፣ ይደፋፈር። እንዴት የሰው ልጅ ፎርጅድ ይሆናል? ጡታችሁ ፎርጅድ፣ ዳሊያችሁ ፎርጅድ፣ ከንፈራችሁ ፎርጅድ፣ ፊታችሁ ፎርጅድ። ምናችሁ ነው ኦሪጂናል? እኮ አሁን እኮ እኔ እኮ ሚስት ባገባ የለችኝም እንጂ በእኔ አሁን ሴት ብወድ ጸጉሯን ቼክ አድርጌ እንደዚህ መዝዤ እግዚአብሔርን መዝዤ ቼክ አድርጌ አንድ እስኪ ዳሊዋን እንደዚህ ጠቆም ጠቆም አድርጌ ቼክ አድርጌ ነው አይደለም፣ ሁለት ጡቷ እሷ ነው አይደለም ነክቼ በደንብ አረጋግጬ፣ ሶስት ከንፈሯን በደንብ መጥጭ እንደዚህ እንደዚህ ነካክቼ ይለጠጣል አይለጠጥም ቼክ አድርጌ እንደዚህ ካልሆነ በቀር ማንም እናንተናም ነው የሚያገባ ይለ አይ ወርጉት በሱዳን ያለ አፍታ ስዳን አረ በለው አረ በለውና መቼ ነው ማገኝሽ? ግድያማይ መቼ ነው የምንጋባው? ግድያማይ 9 ወር ጨረስኩ። ለሊቱን በሙሉ ስጀነጅን። ሃሌሉያ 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 ቁመት ነው ግዴ ቁረው በታሳ በታ ከሸጥረ ዝዴቱ ሲከዘገለ ይችላል ማን ጋር ሰመነቂታ ነው ማነቂታ ከዛ ሸጥረ ዝጥይ ተይቱር ተከታበይ በይ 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 በይ
ሰደት ከዘገረ ዋቀየ ተሰከለ ሰከለ ሰከለ ሰደት የውጭን ቀበቴ ቀበቴ ዱፈረከ አደገ ከሳ ባድር ተጋ ሁዱ ከከሳ ባራ ሚላምበ ጀላምበ በይ ዘበኛ አርግሃለሁ እሺ አናከለ ወረደስ ስለላም ያንቲ ወንዳሪ ጫዮት ነገርሽ ኤሳ ምትለው ወት ያገኘኝ እኔን ጠልት ማታገኘኝም እሺ ቋንተ ቁት ወደኛለህ በናት ከሚመጥን ሰው ጋር አውራሽ ከፌስቡክ በላፕቶፕ ጫት ምትለው ሌላ የወንድ ስራ ብትሰራ ነበር ላንተ የሚያምርብ ምን ግሴታ ሴት ምን ታቀኛለህ? ታቀኝም ኩያ ተማ ታቀኝም ጓደኛም አይደለም። 10 መሰጅ ብትደረድርም አልመልስልህም ሙላው። ላንተ ግዴ የለኝማ እንዴ? ቆይ ማንተ ምንድነው? ወዲህ ማም ልትለቁት ሰዎችም ደሞ አይደቀኝ አይሞቀንስ ልቀቁት። አው ፋንታሪክ ይለው ለጓደኛዬ ልከለታለሁ።